ሰላም ውድ ተመልካቾቻችን ለድንቅ ክሪብስ ከእንደገና ተመልሰን ተገናኝተናል ዛሬ በጣም የሚገርም ሎፍት ይዘንላችሁ መጥተናል it is መገናኛ ዳያስፖራ አደባባይ መካከል ነው አዲስ ሂልስ ይባላል ባለቤቱ የሰጠው ስም ነው በጣም ዩኒክ ነው ይሄ it's perfect ለካፕል young couple bachelor and the loft አይነት ነገር ነው ያው እዚህ ሀገር ብዙ ጊዜ ሎፍት አልተለመደም but this is በቃ ለወጣት very relaxed kind of vibe ቦታው በጣም ያምራል አፓርትመንቱ ጸዳ ያለ ነው ሶስት መኝታ አራት ሽንት ቤት ወደ 210 ካሬ ምናምን ነው ሽያጭ ደግሞ የሚጠየቀው ለዚህኛው ቤት 30 ሚሊዮን ብር እስቲ ኑኒው አብረን ተከታተሉኝ So guys, ይሄንን ይመስላል እንዳልኳችሁ ባለ 3 መኝታ ቤት ነው 4 ሽንት ቤት አለው ወደ 210 ካሬ ነው ጥሪ 30 ሚሊዮን ይባላል it's a loft ነው ማለት ታችና ላይ apartment it's almost ወደ መጨረሻ ፎቅ ላይ ነው ያለው it's very what the latte la bachelor it's a perfect environment ብዬ አስባለሁ ይሄንን ይመስላል እዚህ ጋር you have an island kitchen island አለን ኪችኑ actually እዛ ጋር ነው ግን ይሄ እንደ ተለያየ ነገር መጠቀም ይችላል እንደ ባር መሆን ይችላል kitchen counter this is perfect for hosting እንግዶችን ምናምን ሆስት ለማድረግ በጣም የሚያምር ስፔስ ነው ቁጭ ብሎ ቲቪ ያያችሁ ለመጫወት it's a very nice area okay ኑ ኪችኑን እንየው ቺኛዋ ኪችን ናት by the way መሀከል ከተማ ነን ያለ ነው this is መገናኛ view it's amazing በቃ it's ምን ልበላችሁ I don't know New York መኖር ማለት ነው in a way because ግርግሩ ምኑ አውቶቡሱ ታክሲው እዛ ሁሉ ታዩታላችሁ ይሄ ናት ዋናዋ ኪችን ቀልበጭ ብላ አነስ ብላ ደግሞ በጣም ታምራለች it's more than enough for a young couple a young family ብቻን ምትኖር ሰው or ብቻሽን ምትኖር ሰው ይሄ ቤት በጣም ጽድት ያለ ነው ፎርስ ጥሪው 30 ሚሊዮን ነው 30 ሚሊዮን by the way ከውጭ ያላችሁት በዶላር ምትከፍሉ ከሆነ ባለቤቱ ምን ብለዋል በጣም በቅናሽ ሸጠዋለው ስለዚህ በዚህ ቤት ኢንትረስትድ ከሆናችሁ በስር የሚገኘው ስልክ ቁጥር ደውሉና አሳውቁን ሶ ይሄንን ይመስላል ኪችኑን አይተናል አሁን ይሄ this is ዋና መኖሪያ አካባቢ ያው የባለቤቱ ሶፋ ነው ራሱ ነው ፈርኒሽ አድርጎ ያመጣው ግን ያው እንዲሸጥልኝ ባስቸኳይ ይፈልጋል ስላለ የራሱ ፈርኒቸር ነው ያለው ቆንጆ ነው ይሄ ሞር ለበቃ ለወጣት አይነት ቤት የሚታየኝ ነው young professionals but ጥሩ ህይወት የሚኖሩ ደስ የሚል እንትን ላይፍ ያላችሁ መሐከል ከተማ መሆን የሚወዱ እንደዛ አይነት ቦታ ነው so it's also ቀልበጭ ብላችሁ ቤት ትንሽም አትባልም በጣም ትልቅም ባይሆን ግን ለጌስት ኢንተርቴይን ለማድረግ it's the perfect size ያስባለው ቲቪያችሁ እዛ ጋር አርጎታል ሴትአፑን of course እናንተ በሚፈልጉት መንገድ መቀያየር ትችላላችሁ ሶፋ እዚህ ጋር ነው entertaining area for bar ምናምን ፍለፊታችሁ ታገኙታላችሁ ማለት ነው so ምን ይመስላችኋል እስቲ ኮሜንት አድርጉልን እዚህ ጋር ደግሞ dining table ምግብ ምናምን የሚቀርብበት እዚህ ጋር የራሱ ባለቤቱ የራሱን በእንጨት የተሰራ ሲምፕል የሆነ ፈርኒቸር አለ ወደ 6 ሰው ያስቀምጣል ከዛ በላይም guest depending on ወንበሮቹ ትንሽ ተለቅ ስላሉ ነውና ፊት ለፊት በረንዳ አለ ባልኮኒ አለ ይሄ ቤት በጣም ያስገርመው so much ብዙ natural light ያስገባል ብርሃን naturally በጣም ቤቱ ያስገባል በዚህ በኩል በሉት ስለዚህ it's very bright ደስ ይላል honestly እዚህ አካባቢ top view እንደምታውቁት it is አዲስ አበባ ውስጥ በጣም ውድ ከሚባሉ ሰፈሮች አንዱ top view ነውና ይሄንን የመሰለ አፓርትመንት loft I think 30 million is fair ብዬ አስባለሁ parking garage everything ታች አለው anyway ይሄንን ይመስላል dining table right here of course የናንተ ቤት ከሆነ እዚህም የምትኖሩ ከሆነ ይሄንን ቦታ መቀያየር ትችላላችሁ ይሄ አይላንድ ኪችን ባር ፍለፍታችሁ ጋር ያየነው is actually መንቀሳቀስ ይችላል so ከፈለጋችሁ ይሄንን ሙቭ ማድረግ ትችላላችሁ ማውጣትም ትችላላችሁ ግን I think ከቤቱ ጋር የሚሄደው ይሄ ነው dining table right here and kitchen island right here is a good area but yes አስባለሁ so ኑ ወደዚህ አሁን ያለነው balcony ላይ ነው ይቅርታ በጣም ጮኸታ አለ ግን መሐከል ከተማነን ያለነው እኔ ልገልጸው አልችልም I mean እናንተ ማየት ከቻላችሁ በካሜራ እንዴት እንደሚያምር like I said ይሄ ነገር top view ነን ያለነው 8ኛ ፎቅ ላይ ነን ያለነው the view is amazing view በጣም አስገራሚ ነው ወደዚህ ደግሞ አዲሱ ማስፋፊያ የአዲስ አበባ የሸገር ማስፋፊያ አዲሱ ቤተ መንግስት ይባላል ከተማ አዲስ የሚሰራው መንገዱ ራሱ ይታያቸዋል እንደምታዩት እዚህ ጋር so ይሄ honestly ለመኖሪያ ቤት መሐከል ከተማ መኖር like city life ይባላል ብትወዱ ከሆነ this is it ከዚህ ውጪ I don't know ምን እንደሚያስፈልግ so ይሄ አንደኛው balcony ነው እንዳልኳችሁ ስካይውት ሁለት አለ መኝታ ቤቶቹንም እና ያለን ሲሙን ይመስላችኋል ስለ ቪው ኮሜንት አድርጉልን so with ተመልካቾቻችን አሁን ሳሎንን አይተናል everything እዚህ ያለውን island kitchen dining table balcony everything አይተናል አሁን ደግሞ ወደ መኝታ እንየው come on እንዳልኳችሁ እዚህ ሀገር ብዙ we don't see lofts አይታዩም እና this is very unique so 210 ካሬ upstairs downstairs Let's see menyita ምን ይመስላል የሚለው So አንደኛ ወለል ላይ ነን ያለነው የመጀመሪያውን ቤድሩም እንየው ምን ይመስላል የሚለው ነገር ቀልበጭ ያለች ቤድሩም ደስ ትላለች እንዳልኳችሁ ሰው የኖርበት ነው ባለቤቱ አሁንም ይኖርበታል ግን ወደ ሽያጭ ላይ አውጥቶታል ይሄ ቤት even ከማንኛውም በላይ ለሎኬሽን ቫልዩ ተሰጥቶታል because መሐከል ከተማነን ያለነው that's why maybe አንዳንድ ሰው ሲያየው maybe 30 ሚሊዮን በዛ ያለ ሊመስለው ይችላል ግን it's actually location value so this is አንደኛው bedroom የራሱ ቁም ሳጥን አለው and የራሱ ሽንት ቤት ውስጡ አለው and ይሄንን ይመስላል very simple ይሄ view ደግሞ በጣም ያምራል ተራራው ይታያቻል ስለዚህ ጧጧት ስትነሱ ተራራውን ያያችሁንም ትነሱት actually አሁን የመሸስ ለሆነ ብዙም ላይ ታይ ይችላል ግን ይሄንን ይመስላል ምን ይመስላችኋል so ይሄ አንደኛው ቤድሩም ነበር ሁለተኛውን ቤድሩም እንየው ደግሞ ኑ ተከተሉኝ ቺኛም አነስ ያለች ቤድሩም ናት ሁለተኛ ቤድሩም or አንደኛው ቤድሩም የራሱ ሽንት ቤት ይሄም አለው ቁም ሳጥን አለው በቃ it's very simple እንዳልኳችሁ loft ነው ይሄ loft ማለት upstairs እና downstairs ግን ለቦታው በደንብ ተጠቅመውታል ይሄንን ይመስላል view ይሄም natural light ያስገባል bedroom bathroom I think that's all you need ሱንም ያስፈልጋችሁ so welcome to the primary bedroom ይሄ ነው ዋናው መኝታ ቤት ለአፓርትመንት loft በጣም ሰፊ ከበቂ በላይ ሜትር ከ50 አልጋ አለ of course again thank you to our sponsor keste damena ፍራሾቹ እዚህ ቤት ፈርኒቸሮቹ ብዙዎቹ we provided to ይሄንን አፓርትመንት by the way ወደ በኋላ ደግሞ ይሄ ራሱ አፓርትመንት ራሱ ካለ ፈርኒቸር ደግሞ ታዩታላችሁ visualize እንድታረጉት ምን ይመስላል እዚህ ጋር ልክ እንደገባችሁ there is natural light መስታወት አለ በትልቁ you get that fresh air ለመኝታ ቤታችሁ so እንደምታያችሁ you have that natural light ደስ ይላል የከተማ ስሜት ምን ለምትወዱ this is perfect እንዳልኳችሁ top view ነው ያላችሁ 8ኛ ፎቅ ላይ ነን ያለነው ስለዚህ view it's amazing almost እዚህ ሊደርስባችሁ የለም ይሄንን ቦታ ከገዛችሁት ማለት ነው ሁለተኛ ደግሞ ሌላ የራሱ balcony ያለው እዚህ ጋር ወጋሪት እንዴት እንደሚያምር በቃ ይሄ ከተማ this is ሙሉ ድፍን አዲስ አበባ አይ ኖ ትንሽ ጨለም ብሏል ግን ይሄንን ይመስላል በደም በኋላ ታዩታላችሁ so እዚህ ዋና መኝታ ስንገባ እነዚህ ቁም ሳጥኖች እንደምታያቸው የሚያማምሩ ፊል ለፊት ልክ እንደገባችሁ ቁብዛጥኖቹ እዚህ ጋር አሉ ቅድም እንዳልኩት ናቹራል ላይት መስታወት እዚህ ጋር አለ ሶ ደስ የሚል ሁሉ ነገር ለጫማ ለሁለት የተለያዩ ነው ያሉት እዚህ ጋር ለሱፍ ሆነ ለተለያዩ ጃኬቶቻችሁ ለብርድ ልብስ ምናምን በቂ ሆነ ቦታውን በደም ተጠቅመውታል ማለት ነው ሶ ኦፍ ኮርስ ለሚገዛው ሰው ይሄንን ራሱ መጠቀም ይችላል ወይ መቀያየርም ትችላላችሁ That's up to you. So የናንተ ድርሻ ነው. ኑ ወደ መጸዳጃ ቤት ደሞ እንግባ. የራሱ ደስ የሚል ይሄ ባኞ ቤት በጣም በጣም ሞደው አይነት ባኞ ቤት ነው መጸዳጃ ቤት and አየር like በጣም natural light አለው plus fresh air አለ. It's actually unique. አየውት ቤቶች ድንቅ ክሪብስ ላይ ይሄኛው it's a little unique because እኔም ራሱ የከተማ ነገር ደስ ይለኛል አንዳንዴ ስለዚህ ከሻወር ልክ እንደወጣችሁ አየሩን fresh air ምን ሽንት ቤት የተጠቀማችሁ it doesn't get any better than this so look shower ደግሞ በጣም ፓወርፉል ነው የውሃ ችግር የለውም ትልልቅ ታንከሮች አሉ ከፍተን እናያለን ፓወርፉል የሆነ ሻወር ነው ያው እኔም ብዙዎቻችን ውሃ በጣም ወሳኝ ነገር ስለሆነ ኃይል ያስፈልገናል ስለዚህ እዚህኛው ሁሉ ነገር አለ ማለት ነው again ከእንደገና ስለዚህ view አውርቼ መጨረስ አልችልም ምን ይመስላችኋል I am remoy still Addis Ababa እና ይሄንን ይመስላል ምን ይመስላችኋል እዚህ መኖር ትፈልጋላችሁ ወይ well ለዚህ አፓርትመንት ዩኒት ፍላጎት ካላችሁ በዚህ ቁጥር ታች በመታዩት ደውሉ የበለጠ መረጃ ማግኘት ትችላላችሁ ለስፖንሰራችን ከስተ ደመና ደግሞ ፈርኒቸሩን ሁሉ ለዚህም ቤት ለብዙ ቤቶች ፕሮቫይድ የሚያደርገው ከስተ ደመና እናመሰግናለን መኖሪያ ቤት ለእናንተ ምንድነው? እኔ ከጠይቃችሁኝ ኃይልን የምሰበስብበት ንቃት የማገኝበት ስራዬን መዝናኛ የማረግበት ሐሳቤን የምሰበስብበት መኖሪያ ቤት ህይወትን የምናስቀጥልበት ነው ለዛም ነው ኮስሞፖሊታን ምርጫዬ የሆነው so hallway ይሄንን ይመስላል አንድ ነገር እንዳሳያችሁ ፈልጋለሁ ልክ ያኛው ፈርኒሽድ ሆኖ እንደነበራችሁ እንዳያችሁት ሌላ ቤት ደሞ ላሳያችሁ completely unfurnished ያልሆነ That means በደም ምን ይመስላል ቤቱ የሚለውን ነገር በደም አንደርስታንድ ለማድረግ ይቀላቸዋል ማለት ነው This is ተመሳሳይ ናቸው again ይሄም ሚከራይ ነው ይሄም የሚሸጥ ነው ግን ዋናው ፎከሱ እዛ ጋር ነው ስለዚህ ይሄም very natural light in fact ከዛኛው በላይ በጣም natural light አለው ሎፍት ነው ይሄም የአንደኛ እና ሁለተኛ እንትን ፎቅ አለው ይሄንን ይመስላል ምን ይመስላችኋል ይሄ to give you an idea that ቤቱ ባዶ ሲሆን ምን ይመስላል የሚለው ነገር ደግሞ ሁለተኛ በጣም አሪፍ ሎኬሽን ነው እንዳልኳችሁ ጥሪው 30 ሚሊዮን ነው የሚሉት very very prime location የሚባለው ነው እስቲ ያው ኮሜንት ላይ ንገሩን ያወጣል ወይ ይመጥናል ወይ 30 ሚሊዮን ይሆናል ወይ ይሄ ቤት ብላችሁ ከዛ በላይ የምትሉን ሊኖር ይችላል ወይ አያዋጣም 30 ሚሊዮንም ልትሉም ትችላላችሁ እንስማ ግን በዚህ ቤት በቀደም ባየነው ቤት ኦር በዚህኛው ኢንትረስት ካላችሁ በዚህ ቁጥር በታች የምታዩት ቁጥር ይደውሉልን so ይሄንን ይመስላል በጣም የሚያምር ኤሌቬተር አለው ባለ 3 መኝታ 4 ሽንት ቤት ሎፍት አፓርትመንት I think ለአካባቢውና ለዋጋው ፌር ነው ብዬ አስባለሁ ምን ይመስላችኋል እናንተ 30 ሚሊዮን ብር ይሄ አዲስ ዳያስፖራ አፓርትመንት ነው የሚባለው ግን ባለቤቱ ምንድነው አዲስ ሂልስ አፓርትመንት ኢን ቶፕ ቪው ነው የሚለው ሶ በዚህ ኢንትረስት ካላችሁ በታች በሚታየው ቁጥር ደውሉና የበለጠ መረጃ ማግኘት ትችላላችሁ again ስፖንሰራችን KD thank you very much ከሚቀጥለው ድንቅ ክሪፕስ እስከምንገናኝ ሰላም ዋሉ እና በተጨማሪ ምለው ነገር ቤት ካላችሁ ለመሸጥ ለማከራየት መግዛት ከፈለጋችሁ any kind of information Dink Cribs is your #1 solution እዚህ ጋር ኑና subscribe አድርጉ tell your friends ቤትም ካላችሁ ማሳየት የምትፈልጉት እንዲሸጥ ወይ እንዲከራይ ኮንታክት አድርጉን በዚህ በታች በጣም እናመሰግናለን good night ልባችን ሲነሳ የዋላውን ትቶ ወደፊት ሲያለም የህይወት ትዝታዎች በልባችን መዝገብ ውስጥ ይቀራሉ ጉዟችን ግን ስንቁን ሳይዝ አይቀርም ለምንወዳቸው ዋጋ ለመክፈል ሲቀና ማንነታችን ጽኑ መሰረት ላይ ነው ኢትዮጵያዊነት የሥራችን ሀር ጥልፍ ነው ከፍታ ሲጨምር ሥራችን ተወዳዳሪ አልተገኘለትም ዓላማችን በኑሮ ከፍታ አብሮ ከርሶ ጋር መጓዝ ነው የቤቱ ግርማ ሞገስ ሁሉ የጆቻችን ፍሬዎች ናቸው በጊዜ ሞገድ ቀድመን እየተጠበቅን ነው የቤተሰቡ ደስታ የኛም ደስታችን ነው በእያንዳንዱ የህይወት እርምጃው ካጠገቡነን በለውጥና በስኬት መንገድ ሁሉ ፍጹም በሆነው ምቾት አብረነን ቀስተ ደመና